ከፍተኛ ክፍተት አለ በሀሳቦቻችን መካከል። ይህን ለማጠጋጋት የሚሰሩ ስራዎች በእውነትም ደግሞ በእነዚህ ህዝቦች መካከል ከፍተኛ ክፍተቶች አሉ። በሀሳብ ደረጃ እነኚህን ነገሮች ለማጠጋጋት ማን ነው የሚሰራው? እኛ ይህንኑ የመጠላላት እና የመገዳደል ነገር እንዳወራን ብንሞት ትውልድ ይወቅሰናል። አሳፋሪው ትውልድ ነው የምንባለው። ለምን ኢንተርኔት ነበራቸው፣ ፉል ኮኔክቲቪቲ ነበራቸው። ከዓለም ጥግ ዓለም ጥግ መጓጓዝም መነጋገርም መገናኘት የሚችሉ ነበር በቅጽበት። ግን የመረጡት ቁጭ ብለው በአህያ የሚሄዱና በበቅሎ የሚሄዱ ሰዎች የሰሩትን ስራ እያወሩ በጥይት ሲጠባበሱ ኖሩ የሚል ታሪክ ያለው አሳፋሪ ትውልድ ከመሆን ፈጣሪ ይጠብቃል። እውነት ነው የምላችሁ፣ አሳፋሪ ቢኮዝ ዊ ሃቭ ኤቭሪቲንግ አት ቲፕ ኦፍ አወር ፊንገርስ። አክሴስብል ነው፣ ወርልድ ኢዝ አክሴስብል ቱ ዩ። 3600 700 ሰው እዚህ ውስጥ ቁጭ ብሎ እያዳመጠኝ ነበር። አሁን 500 ደርሷል። ሲገስጻቸው ተነስቶ መቶ ሮጡ። እና እንደዚህ አክሴስብል የሆነ ዓለም እንዳለ አት አወር ፊንገር ቲፕ ያለችበት። እኔ ተነስቼ ነገ አፍሪካ ሊሄድ ብል ተነስቼ አፍሪካ መሄድ እችላለሁ፣ ትኬት ገዝቼ ፍላይ አድርጌ። አንድ ሰው አፍሪካ አይደለም እዚህ አሜሪካ ውስጥ ከዚህ እኔ ካለሁበት ዌስት ኮስት ለመሄድ አመት ነው የሚፈጅበት የነበረው የዛሬ መቶ ዓመት ናት ቱ ፋር። እና በዚህ ደረጃ አክሰስ ተሰጥቶን፣ በዚህ ደረጃ ኮኔክቲቪቲ ተሰጥቶን፣ ኤጁኬሽን ቁጭ ብሎ ሰው ከቤቱ መማር ከቤቱ መስራት በሚችልበት ዓለም ላይ እየኖርን ቾይሶቻችን የመጠፋፋት የመገዳደል ከመሆን ብንወጣ ይመረጣል። የሚሳካ ነገር የለም ይመስላል፣ ሰው ይመስለዋል። እና አይ ቲንክ ወደዛ የሚያስኬዱን ነገሮች ብንሰራ ዘላቂ ሰላም የሚመጣበትን ሀገሪቱ ላይ እኔና መኮንን መሀል ያለው ርቀት ፖለቲከኞች መሀል ያለው ክፍተት ነው። ተገናኝተው ግን መነጋገር ይችላሉ ወይ? መጨረሻ ላይ ያነሳሁለት ነገር ነበረ። አንዳንዱ ነገር መስተካከል የሚችል ነው ከታሪክ ውስጥ፣ አንዳንዱ ነገር ደግሞ መስተካከል የማይችል ነው። የኦሮሞ ሕዝብ የዛሬ 500 600 ዓመት በዚህ አቅጣጫ ሰፍቶ ከፍተኛ መሬት ይዟል ካልክ ዛሬ ምንም ሊደረግ የማይችል ነገር ነው። ቢኮዝ እዛ ቦታ የሚኖር ኮንስቲትዌንሲ፣ እዛ ቦታ የሚኖር ሕዝብ እየኖረ ነው ያለው። በቃ ይሄ በሰላማዊ መንገድ በህጋዊ መንገድ በፈጣሪም በሰውም ፊት ተቀባይነት ያለው ማስተካከያ ልታደርግበት አትችልም። ነዋሪ ያለበት እንዴት እዛ መጣ የሚለው ሪጋርድለስ ሃው ዴይ ኬም ዴይ አር ዴር አለቀ። አንድ ሰው ግን ጫና ተደርጎበት በተወሰነ የታሪክ መስተጋብር ቋንቋውን መናገር እንዳይችል ራሱን እኔ እንትና ነኝ፣ ኦሮሞ ነኝ፣ አማራ ነኝ፣ ተጋሩ ነኝ፣ ሽናሻ ነኝ፣ አርጎባ ነኝ ብሎ መናገር የማይችልበት ቦታ ከደረሰ ይሄ መስተካከል የሚችል ነው። ቋንቋው አለ፣ አዎ፣ እናሳድግለት፣ እንፍቀድለት። የራሱ ህዝብ አለው፣ ራሱን ማስተዳደር እድል እንስጠው። ይሄ ሊስተካከል የሚችል ነው ከታሪክ ውስጥ ራሱ ማለት ነው። እና እነኝ ነገሮች ብንነጋገር ሞር እያወቅን ሞር እየተቀራረብን ባንመሳሰልና አንድ ባንሆን እንኳን የተለያዩ ትርክቶቻችንን ነገን የዋጀ ታሪክ አብረን ለመስራት ሁሉን ሪስፔክት የሚያደርግ ሁሉን መቀበል የለብንም። እኔ አልቀበልም መኮንን አሁን የሚናገረውን ታሪክ አንዳንዱን አልቀበልም፣ ግን አከብርለታለሁ። ምንም አሉ ነው ከኦሮሞነት ያልቀነስኩ ከፖለቲካ አስተሳሰብ ያልቀነስኩ እቀበልለታለሁ ባለበት። ኢትስ ኦኬ። ይህንን መለማመድ አለብን፣ ይህንን መለማመድ አለብን። መኮንን መድረክ ላይ ያለ ቅድም ማሜ መጥቶ ማሜ ጀበና 5 ደቂቃ ምናምን በኦሮምኛ ከሱ ጋር ሳወራ መኮንን ቁጭ ብሎ ጠበቅ ምንድን ነው ማለት ነው? ኦፍኮርስ ከኔ ጋር ለመነጋገር ስለፈለገ ነው፣ ግን ካልቸር ማድረግ አለብን። በቃ ይሄ ማላውቀው ቋንቋ ነው። መንፈሳዊ ቅናት አድሮብኝ ኦፍኮርስ ለመማር መሞከር ጥሩ ነው። ከዛ ባለፈ ግን የሰዎችን ነገር ሪስፔክት የማድረግ አክሰፕት የማድረግ እንደዛ አይነት ራዲካሊ አክሰፕት የማድረግ ነገር ውስጥ መግባት እንደ ህዝብ አለብን። ኦፍኮርስ ከላይ ነው እየተስተካከለ የሚሄደው። ሞኖሎግም ይህንን የሚመለከት ነበረ። ሞኖሎጉን አሁን አደርጋለሁኝ ብል ሌላ ተጨማሪ አንድ ሰዓት እዚህ ላስቀምጣችሁ ነው። አጠር አድርጌ ግን መናገር የምፈልገው ችግራችን ያለው በህብረተሰብ ደረጃ አለ፣ በኢንስቲትዩሽን ደረጃ አለ፣ በኤሊት ደረጃ አለ። እና ኤሊት ክሪቲካል ማስ ኤንድ ማስስ ይባላል። ኤሊታችን ከላይ ያለው ጥቂት ህዝብ፣ ክሪቲካል ማሱ መሀል ላይ እኛ ነው። ክሪቲካል ማስ ሞስትሊ ኤሊቶችም መኖር እንችላለን ውስጥ እንዲጠቃችሁ ወዛቸው ኤሊት ይመስላል አንዳንዶቻቸው። ግን ደግሞ ከዛ አልፎ ማያስስ የሚባላል ህዝቡ አለ፣ ሰፊው ህዝቡ በብዛት ያልተማረው በብዛት ኦፖርቱኒቲ የሌለው እና ማስተካከል ያለብን ከላይ ከኤሊቱ ጀምሮ ነው። ኤሊቱን መቀየር የሚችለው ደግሞ ክሪቲካል ማያሱ ነው። እዚህ መሀል ላይ ያለው ኤጁኬሽን ያለው አክሰስ ያለው ገንዘብ ያለው መተባበር የሚችል አብሮ መስራት የሚችል ሞር ፊሎሶፋይዝ ማድረግ አንደርስታንድ ማድረግ የሚችለው ሰብሰብ ቢልና
ማሱን አብሮ አድርጎ ኤሊቱን ያስተካክላል። ኤሊቱ ወደዚህ ፎከስ ያርግልኝ፣ ወደ ሰላም ነገሮችን ወደ መፍታት ወደ ዘላቂ ወደ ሆነው ነገር አስተካክልኝ። ጥያቄ ያለው እንትና ጥያቄ ያለው ይሄ ጥያቄ ያለው ምን ችግር አለ? ጥያቄ ያለው እንዴት ነው የሌላውን እግር ሳትረግጥ መቆም የምትችለው? እንዴት ነው ሌላውን ሰላም ሳታሳጣ የአንተ ሰላም የሚከበረው? እንዴት ነው የአንተን ፍላጎት አሟልተን ሌላኛውን ደግሞ ፍላጎቱን ማንነሳው? የለም መንገድ የሚል ይሄ ጭፍን የሆነ ጨለምተኛ የሆነ አስተሳሰብ ውስጥ እንውጣ። ኧረ የኦሮሞ ከተሳካ የአማራ ከሰረ ማለት ነው። ዊ ካን ሃቭ ዊን ዊን ሶሉሽን። ኦፕንነሱን ካሳየን፣ ዝግጁነቱን ካሳየን። ማን እናንተ ክሪቲካል ማስ ውስጥ ናችሁ ብዙዎቻችሁ። መጻፍ፣ መለጠፍ፣ ፖስት ማድረግ፣ አፕሎድ፣ ዳውንሎድ ማድረግ የምትችሉ ይሄን ግሎባላይዜሽን ውስጥ ኢንቮልቭድ የሆናችሁ ናችሁ። ገንዘብ መላክ የምትችሉ፣ ፖለቲካሊ ሰፖርት ማድረግ የምትችሉ፣ ኢምፓወርድ የሆናችሁ ኢምፓወር ማድረግ የምትችሉ ናቸው። እና በዛ ደረጃ እኛ ላይ ለውጥ ያስፈልጋል ነው የምላችሁ። ምክር አትፍሩ። ምክር የሚፈራ ሰው እየወጣ ነው። እና አንዳንድ ሰዎችን እንደዚሁ ጀስት ሰላም ብዬ አንዳንድ ነገር ከዚህ በፊት እድል ያላገኙ ሰዎች አሉና ሁለት ሰዎችን ወይ ሶስት ሰዎች እንደዚህ እድል ብሰጥ ደስ ይለኛል። ጎርጂ ዘመዴ ለእህቶች እድል አሰጥም ተብዬ እከሰሳለሁ። እርጂ ይኸው አልመጣውም። እንዳት ኦዳነሽ በእኔ ስልክ የገባችሁ? አይ ሞዴሬተር ላይ ወጥቷል። ተጠንቀቁ እንግዲህ። ያ አድናቆቴን ለመግለጽ ነው። እንደ ፋሚሊ እየተመለከትን ነው እና በርታ ወንድማችን ለማለት ነው። ቴንክ ዩ ሶ ማች። በጣም የምወደው ፋሚሊ ላቭ ዩ ጋይስ። ቴንክ ዩ ሶ ማች። ቴንክ ሶ ማች። እስቲ ተሲ ራንደም ላይ ደግሞ ማላውቀውንም ሰው ባስገባት መልመድ አለብኝ። የማላውቀውን ሰው ነው ያልክ? እንደማውቅህና እንደማላውቅህ አሁን ነው የሚጠራው። እንግዲህ ማን ልበል? እርግጠኛ ነህ ትላለህ? ብድርን የመለስክ ነው የመሰለኝ። እንዴት ነህ? ሰላም። ለማንኛውም እንዴት ነህ? ሁሉ ሰላም? ሁሉ ሰላም፣ እግዚአብሔር ይመስገን። እስቲ በውስጥ አወራለሁ እና አሁን የጀመርከው አንድነት ላይ የምትሰራው ነገር አሪፍ ነው። ያው እኛ ብዙ አመት የለፋንበት ነው። እስቲ እናወራለን በውስጥ ብዬ ሀይል ልን የገባሁት። መልካም ቀን ይሁንልህ። አመሰግናለሁ። መልካም ቀን ይሁንልህ። ቴንክ ዩ ሶ ማች። መጅድ ኢንቫይት ልከህ ትኮራለህ እንዴ? መጅድ ኢንቫይት ልኮ ነበረ። ዶክተር ዱጋ ከምነጋዳ ዶክተር ደጋ ማሞ ዶክተር ያና አኒ ዶክተሩማ ከነ ፍራ አልሜከን ፍራ ካሰ ቲክታክ ኢነር ነት ዴቪ ሰራ አይ ቲንክ ዩ ሌፍት ዊዝ ዲፌንስ እና ዶክተራችን ኦኬ ዲፌንዲንግ ፎር ዘ ፒሲኮ ኮንትሪቢዩቲንግ ኤኒዌይ ባይ ዘ ዌይ ነብጃማ ሞኬ ቱ አይ ዋዝ ፊሊንግ ባድ ዩ አር ግዴት ተይ አይ ዱ ሪስፔክት ዩር አይዲያስ ኢን ዲስ አይዲያስ ቱ ገሩ ማል ቤክቴ ከኒ ወሎ ኦሮሞ ቪዲዮ የእርግጥ ተኤም ቤኩ የሮ ነምች ኩ ወራነ ደሜ አርቲስቶታ ፊንፊኔ ጅረኒ አማን ከለሌ ጅሩ ሂ ዋዝ ዋን ኦፍ ዘ ኪለርስ ኦፍ ዞስ አይሱዙ ራ ቡሰኒ ረነ መጄሰን ኬሳ ነምች ኩን እንጅራ ይላሉ ደንዴሳ ቪዲዮሳ ደሜ እየፈላ ነበር እሱ ሲያወራ ማለት ነው ቅድም። እና እንደዚህ አይነት ሰዎች ናቸው በአይዲያ አሁን እሱ ብዙም ሰች ሲግኒፊካንት የሆነ ቶክም እያወራ አልነበረም። አንተ ሲጠይቃቸው የሆነ ራሽናል ጥያቄዎች ነበሩ። አሁን ሰዎቹ እዛ ሰፍራል ኦልሬዲ ዘን ምን ይሁን ብለ ስጠይቀው ያዝነው አንሰር። እና እንደዛ አይነት ጭምልምተኛ ያለበት አስተሳሰብ ነው ሲያወራ የነበረው። ነገር ግን ቱ ቢ ኦነስት በኋላ የምናየው ነገር ነው ይሄ። ነገሮች ሲስተካከሉ ባይዘ አካውንታቢሊቲ ሹድ ካም
ይመጣል። አካውንታቢሊቲ ግን ሂ ዋዝ ዋን ኦፍ ዘ ፓርቲሲፐንት እዛ ውስጥ እና ይሄን አድርጎ ነው ወደ አሜሪካ ተመልሶ የመጣው። ይሄን አንተም ኤኒዌይ ሌተር ታየዋለህ። ማንሳት ይፈለግ ስለ ሊብረ ድንግል ሲያወራ ነበረ። አሁን እሱ ሊብረ ድንግል ጊዜ አማሮች ቢሾፍቱ ይኖሩ ነበረ፣ መሀል ከተማ ይኖሩ ነበረ ሰው ከዛ በኋላ ብሎ ሲያወራው፣ ባይዘው ሊብረ ድንግል ከ15ኛው ክፍለ ዘመን ጀምሮ የነበረ ነው ሰው። ከ13ኛው ክፍለ ዘመን ጀምሮ የነባው ደግሞ አይሜት ጋር ነበረ። ክርስቲያን ኪንግ ደሙ እና የሙስሊም ኪንግ ደሙ ስጣሉ ነበር። እና አይሜት መጨረሻ ሞቱ የት እንደምር ታውቃለህ? ጣና ላይ እኮ ነው የነበረው። ጣና በፖርቹጋስ ፖርቹጌስ ነው ይህን ሁሉ የረው። ፖርቹጋሎች ናቸው ትሩፕስ ሊከው ጣና ላይ ባቲል ነበር። ያ ባቲል ላይ ነው አህመድ የሞተው። እና ያ ያኔ ሊብረ ድንግል ሙቷል የለም ዘን ገላዲዮስ የሚባል ሌላ ነበረ። ገላዲዮስ ጋር ነው ውጊያው የነበረው። ገላዲዮስ ነው ፖርቹጌሱን የጠራው። ፖርቹጌስ ወዝ ዊዝ አህመድ ነበሩ የዛ ጊዜ። ለምን የአዝመራ ሊይዙ ነበረ። በአህመድ አማካኝነት አዝመራ እያዙ ቀጥሎ ሊብረ ድንግል ሞተ። በዛው ጊዜ በጣም አጭር ጊዜ ውስጥ እሱ ሙሉ ጎጀምን ያዘ እና ኪንግ ደሙ የት ነበር? ጣና ላይ ነው የነበረው። ጣና ባህር ዳር ማለት ባህር ዳር ላይ ነው የሞተው። እና ከዛ ባህር ዳር ላይ እንደሞተ ገላዲዮስ እየሰፋፋ መጣና ጎንደር ላይ የጁ ዳይናስቲ መጣበት። እነሱ ዘመነ መሳፍንት ያሉት ማለት ነው 16ኛው ክፍለ ዘመን ሰው የእጁ እንደመጣ ተገታ ማለት ነው። የአማራው ወደ ታች ተመልሶ መምጣት ኦልሬዲ ተገታ እና ዘዌር ነው ተዛ ጠራውን ኖሚናሊ የሰሜኑ ክፍል የነበረው ፖለቲካ እንደ ኢትዮጵያ ተደርጎ ይቆጠራል። አንተ እንደምታውቀው ሰው ሞስት ኢትዮጵያ ውስጥ ያሉት ህዝቦች የሰሜን ፖለቲካ ውስጥ አሰክት ፓርቲስፓንት አልነበርንም እና ፓርቲስፔሽኑ ሲግኒፊካንት የሚባል አይደለም። እርስ በርሳቸው እዛው ይገዳደሉ ነበር። ሌሎቹ ኤቢት እንትን ሁሉ ነበር እና እቺ ትከነክነ የነበረ ያን አጀንዳ እንደ ሂስቶሪያንነትህ አንተ ሂስትሪውን ሞር ፎከስ ስለምታደርግበት ትንሽ አንዳንድ ጊዜ እውነታነት የሌላቸው ነገሮች ስትሰማ ባዘር ሊያደርግ ይችላል። ፎከስ የሆነ ሞር ታርጌትድ የሆነ ኢሹዎችን ሪዞልቭ ከማድረግ አንጻር ሞር ፐርትነንሱ ምንድን ነው? አሁን ላለንበት ሁኔታ እንደ ውጤትም ሆነ እንደ አግቦትም ሆነ እንደ ሪዝን እንደ ኮንሲኩዌንሻል የሆነ ሪዝን ልናቀርበው የምንችለው ነገር ላይ ፎከስ አደርጋለሁ እንጂ ሂስቶሪካል ዲቴይልስ ውስጥ በጣም ዳልቬን ለማድረግም አልፈለግኩም። ብዙ ነገር አቮይድ አድርጌያለሁ፣ ግን ያው ፖይንት እንረዳለሁ። ይሄ ሰው ያደረገው ነገር አለ ሰርቷል በሚባለው ደረጃ እኔ የማውቀው ነገር የለም። እና አድርጎ ከሆነ አድርጓል የሚባለውን ነገር እኔ እስካሁን ድረስ ያየው ፕሩፍ የለም። በውስጥ በኩል የሚላክ ነገር ካለ ከእሱም ጋር ዳይሬክትሊ ኮንፍሮንት አድርጌ ምንድነው ሳብ የሚለው ነገር ልነጋገር ይችላሉ። ከዛ ባለፈ ግን አንተ ያው እንግዲህ የራስህን እይታና የምታምነውን ነገር የምታውቀውን ነገር የተናገርክ ስለሆነ እኔ የማውቀው ነገር የለም። አሊጌሽኑን አንደርስታንድ አደርጋለሁኝ። መሬት ላይ እንደነበረ እሱ ማምኗል ተናግሯል። ግን የሰራቸውና ያደረጋቸው ነገሮች ተብሎ የሚቀርቡትን ክሶች እኔ እንትን እስከ ቬሪፋይ እስከማደርግ ድረስ ኮመንት ማድረግ አልችልም። ግን ሪሊ አፕሪሺየት አደርጋለሁ ሂስቶሪካል የሆነ ኢንፑትህን ዶክተር ዱጋ ቴንክ ዩ ሶ ማች። ጂጂ ቴንክ ዩ። ሌላ ወደ ስታቲክሱ ወደዛ ይመጣለሁ። ኤኒዌይ በኋላ የስታቲክሱ መቼ ቆጠረ፣ አማራ ኦሮሚያ ውስጥ ምን ያህል ነበሩ የምናወራው። ጥሩ ነጥብ ሳው እሱ በሌለበት አርጊ ማለት ልክ ነው። መረጃ ያስፈልገናል። መረጃው ደግሞ ሰንሰስ ነው፣ ሌላ የለም። ይሄ ዝም ብሎ ታሪክ ምናምን እጄ ላይ ሰንሰሱ አለና ሰንሰሱን አውጥቻለሁ። ግን እሱ በሌለበት ከእሱ ጋር የጀመርኩትን አርግመንት እሱ በሌለበት መጨረስ ጨዋነት ስላልሆነ በዛ ደረጃ ማድረግ ስላልፈለግኩ ነው እንጂ ኦልሬዲ አግኝቼው ነበር ሰንሰሱ ላይ ያለውን ፖይንት። ከዛው አንስተን ከእሱ ጋር የመነጋገር እድል የምናገኝ ከሆነ ከዛው አንስተን እንቀጥላለን። ቴንክ ዩ ሶ ማች ዶክተር ዱጋ አፕሪሺየት። አንዳንድ ሩሞች እየመጣውኛ ያለው ኮንቨርሴሽኖች ይህ ምናምን ቴንክ ዩ ሶ ማች። እኔ ባይ ዘ ወይ ኮመንት ማድረግ አልፈልግም እንጂ አሁን ልክ እኔ ከእሱ ወገን ያሉ ሰዎች ይመስሉኛል እየደወሉ ከዚህ ስቴጅ ላይ ዞር ሊያደርጉት ከሳት እንደሚያሸሽ ሰው እንደሚሞክሩት ሁሉ ሌሎች ሰዎችም መሬት ላይ ያለው ፖለቲካ ውስጥ የኢትዮጵያ ፖለቲካ በወሎን በሚመለከት እንዲሁም የኦሮሞም
ኢንተርናል ፖለቲክስ ላይ ያለኝ ኢንቮልቭመንት ትንሽ ባደር የሚያደርጋቸው ሰዎች ሼክን ሆነው ሲናገሩ አንዳች ሲሉ ሰማለው እና ብዙ ለእኔ ግድ አይሰጠኝም ፐርሴ ላይክ እኔን ባዘር አያደርገኝም ላይክ በምንም ደረጃ አይቀይረኝም። ሰው ነኝ የምፈልገው ነገር በጣም በሰውም በእግዚአብሔርም በማንም ዘንድ ሊወደድ ሊፈለግ የሚገባ ነገር ሰዎች ተነጋግረው በሀሳብ ጉዳያቸውን መፍታት የሚችሉበት ቦታ ላይ እንዲደርሱ ነው የምፈልገው። ሰው ይሄ ለእኔ ማንንም ፍቃድ የምጠይቅበት የሆነ የሚታፈር የሚሽኮረመሙበት አይደለም። ዘናጭ የሆነ ሀሳብ ነው ያለኝ። ወርቅ የሆነ ማንም ሰው እንደው ጥሩ አእምሮ ያለው ሰው ሊድ ቴንሽ ወይ አንድ ሰው መጥቶ እዚህ ጋ አንዳንድ ሰዎችን አስተውላለሁ። ጨዋነት፣ ስለ ሰው በሌለበት ቦታ የማያውቁትን ነገር አላውቅም ማለትም ጨዋነት ነው እና ዶክተር ዱጋ ብዙ ነገር ላይ አይቻለሁ። በፖለቲካል አስተሳሰብህ ውስጥ ያሉ በአንተ ብራኬት ውስጥ ያሉ ሰዎች ራሱ እንደዛ የማብጠልጠል ነገር ሲሞክሩ ጨዋነትን ስታሳይ እና ትልቅ ሰውነትን ስታሳይ ይቻለሁ፣ አፕሪሺየት አደርጋለሁ። ባታደርገውም ለእኔ ብዛም አይደለም፣ ግን ስታደርገው ማየቴ እውነትም ነው። አንዳንድ ሰው ትልቅ ሰው ስታይ ደስ ይላል እና ብዙ እንዳንተ አይነት እዚህም ውስጥ አሁን አንድ እያየሁት ነበረ ትላንትና ከትላንት ወዲያ የነበሩ ሩሞች ውስጥ ብዙ ልጆች አሁን ስም ብጠራ ማዳላት ይሆንብኛል፣ እኔን ፐርሰናሊ የማያውቁኝ ግን እንደ ይሄ ሰው እንዲህ ብሏል እንዲህ አላለም ሲባል እኔ ሲል አልሰማሁትም አልፈርድም አብሬ ብለው ቁጥብነት ሲያሳዩ የግሪሳን መንፈስ ሳይገስጹ አባረውት አይቻለው እና አድናቆቴን ሳልገልጽ ባልፍ ንፉግነት ይሆንብኛል እና አመሰግናለሁ። አሁን የግሪሳ መንፈስ ዶክተር ወጋሁት የግሪሳ መንፈስ አካም ነጉም አጀር አካም ዶክተር ሰላም ብያችኋለሁኝ። ብስክ ደስ ባለኝ ነበረ፣ ግን ለመሳቅ በጣም ብዙ እየተቸገርኩኝ ነው ዛሬ እና ይሁን ምክንያቱም የምትሰራቸው ስራዎች አንዳንዴ ያው በጣም ያስቃሉ። እንደ ኮሜዲ የማያቸው ነገሮች አሉ እና እኔ ብቻ እስቲ ምን ለማለት ነው በአጠቃላይ የፈለግኩትኝ፣ ጥሩ ነው አንዳንድ ጊዜ በሀሳብ ትልቅ ልዩነት ሰፊ ልዩነት ያላቸውን ሰዎች አምጥቶ እዚህ ጋር መወያየቱ አስማሚ ነው። ለዛም ነው ይህንን መድረክ አንተን የፈለግ ነው፣ ምክንያቱም ብዙ ሰዎችን ታቀራርባለ። እንደ ኦሮሞም እንደ ኢትዮጵያም ሰዎችን አቀራርበ ለዚች ሀገር ሰላም ለማምጣት በምንችለው መልኩ እንሰራለን ብለን ነው ከመጀመሪያም ጀምሮ እዚህ ጋር ከአንተ ጋር ይህንን ግሩፕን ይህንን ፔጅ ክሬት ያደረግ ነው እና በራስ ሩም ሆነ ይህንን ነገር እንድትሰራ እንትን ስንል የነበረው እና ተመራጭ ነው፣ ቀጥልበት። አይነኩም፣ አይመጡም፣ አይቀራረቡም የተባሉ ሰዎችን ስታቀራርብና ስታናግር ነው ውጤቱ የሚኖረው እንጂ ተፈራርተን ተራርቀንማ ያው ስንት ዓመት አብረን ኖረናል። እና ጥሩ ስራ ነው፣ ቀጥልበት። ግን ሌላው ምንድን ነው ያው ሰሞኑን በኦሮሚያና በእኛ መሀል ያሉ ችግሮች አሉ። እነሱ ላይ ደግሞ ትንሽ ጊዜ ስጥና በየቀኑ ጫና የምናደርግበት የምንሰራበት የኦሮሞን ሕዝብ ሞት መከራ የምንቀንስበት ነገሮች ትንሽ እየባሱ አንዳንድ ነገሮች ኢንፎርሜሽን ላይደርስህ ይችላል ወይ ደግሞ ሊደርስህ ይችላል እና እነሱ ነገሮች ላይ ትኩረት ብትሰጥና ሞር ደግሞ የመንግስት ጋር ያሉ የኦፒዲዮ ደጋፊዎችን እንዲሁም የኦነግ ልክ ባለፈው ሳምንት እንዳደረግከው ተከታትያለሁ፣ ሰምቻለሁ። እና ቢቻል ሞር እዛ ላይ ተሰርቶ ያው ተቃዋሚውንም ወደ ስምምነት የሚመጡበት ወይ ደግሞ በደንብ አድርገው የሚጣሉበት ወይ የሚታረቁበትን ነገር ካልተፈጠረ በስተቀረ ሰሞኑን በሁለት ከተማ ላይ ከባድ የሆነ የድረን ቅጥቀጣ ድድዬ ምንድን ነው መሰለሽ፣ አንዳንዱን ነገር ምንድን ነው ዱባና ቅል አበቃቀሉ ለየቅል ይባላል እና አንዳንድ ጊዜ እንለየዋለን። ፎር ሪዝን ነው ምክንያት አለን እና ሴግሪጌት የምናደርግበት ምክንያት አለ። የዌንስዴው ሩም ሴግሪጌትድ ነው። አንዳንድ ሩሞች ውስጥ ብዙ ነገር ሰማለው፣ ብዙ ነገር ስለ እኔም ሳይሆን ኢንዲቪድዋል ላይክ መሬት ያለው ነገር ነው በበለጠ የሚያስ ያሳስበኝ እና መሬት ያለው ነገር ላይ
ያሉትን ነገሮች በኛ ዌንስዴ ዌንስዴ ልናደርግ ያሰገር መሆን ይኖርበታል። የተጋፈጠ መሆን አለበት። እኛ እውነትን አንፈራ። እውነትን የሚፈሩት ውሸታሞች ናቸው። እኔ ውሸታም አይደለሁም፣ የጨለማ ልጅ አይደለሁም። የጨለማ ልጅ ሰው ጨለማ ውስጥ ያሉ ነገሮችን በፍቅር እንገልጣቸዋለን። ሰዎች ከኋላ በሹክሹክታ በጉምጉምታ የሚወራውን ነገር ነው ኢኳል ሪፕሬዘንቴሽን አድርገን በዚህ ሀሳብ የሚስማማ በዚህ ሀሳብ የማይስማማ በዚህ ሀሳብ የማይስማማ ብለን የራሳችንን ከንኬሶ ከኛ ከሰቲ አከቲ ሀሶፍ ነው ጅራገሩ አተተምኒ በርባችሳ ከቴ ናገለ ረዋንቴ ፍስመረቲ ዴቢና ማፍከሩ ያድኒ ከናገለ መሬት ላይም ደግሞ ሌላ ነገር አለ። አሁን ደግሞ አንቺ እዚህ ጋር እንነጋገረው እንጂ ገና አንፎልድ ሊያደርግ ያለም ነገር ስላለ ሞር መነጋገር ሞር ግልጽ ሆነን መረዳዳት አብረን መቆም የሚጠይቅ ነገር ስለሆነ እሱን አብረን መንሰራበትን ከነ ዶክተር ዱጋም ከሌሎችም ልጆች ጋር ኢቭን ሊያገሉኝና እኔ ትንሽ ቴምፐርመንቱና አስተሳሰቡ ካላቸው ፖለቲካል ደፍቱ ካላቸው ከማንኛውም አካል ጋር ለመነጋገር እያያችሁ ነው እንግዲህ ከመኩ ጋር በምን አይነት ሰላምና በምን አይነት መከባበር በፍቅር ልንነጋገር እንደቻለን እያያችሁ ነው። እኔና መኩ መነጋገር ማለት አስቢ አለ እና ያን ያህል ርቀት ያለን እንዲህ ተነጋግረን የሚሄድ ከሆነ በፍጹም በምንም ተአምር በተለይ ኢንተርናሊ ችግር የሚሆንብኝ ይኖራል ብዬ አላስብም። ችግር ሆናለሁ ብሎ የሚያስበው እንደውም አንደኛ ተሰላፊ ነው ይዞ ቲኬቱን ይዞ መጀመሪያ ነው እሱን ማስገባት ማናገር የምፈልገው ዋይ የሚለውን እንድናወጣው ማለት ነው። እና ግን ሞር ያልሽው ይገባኝ፣ እርጀንሲ ያስፈልጋል። እንዲህ ዝም ብሎ ለሳምንት የሚቀጠር ሳይሆን ቶሎ ቶሎ እየወጡ ያሉ ነገሮች ስላለ ቶሎ የምንሰራበት ነገር አለ፣ እንመካከራለን። ቴንክ ዩ። በተረፈ ግን እንዴት ነሽ ልጅዬ? አዎ እኔ ይኸውልህ፣ አዎ አንዳንዴ ደግሞ ምን ይሉኛል፣ ለምንድን ነው አያና ጋር ገብተሽ ማትነጋገሪው? አያና የኔን ሀሳብ ስለሚናገር በተሻለ መልኩ ስለሚናገር እኔ እንዲያውም ምን አልኩኝ፣ ማረፍ ፈልጋለሁ ብዬ ነበረ። በቃ እኔ ማረፍ ፈልጋለሁ፣ ምክንያቱም አንድ ለጤናዬም ጥሩ እየሆነልኝ አይደለም እየመጣ ያለው። አንዳንድ ጊዜ ሰው አቅም ሲያንሰው ወደ ለቅሶና ወደ ሌላ ነገር ውስጥ እየገባሁ ነው ያለሁት እና ማረፍ እፈልጋለሁ፣ ግን የሚያሳርፍ ነገር አይደለም ያለው። በተለይ ደግሞ ትንሽ ሚዲያ ላይ ሰሞኑን በምናደርገው እንቅስቃሴ ብዙ አይነት ኢንፎርሜሽኖች ናቸው በቴሌግራም የሚላኩት፣ ብዙ አይነት ጫና ነው የሚደረገው። ሳታስበው ደግሞ አንዳንድ ጊዜ በምትናገራቸው ነገሮች፣ አሁን ለምሳሌ እኔ አንድ ሰውን መብቴ ነው አብይን ብል አብይን ፐርሰናልም ሊሆን ይችላል ወይ ደግሞ በመሪነቱ ሊሆን ይችላል ያን ነገር የማደርገው፣ ግን በዛ ላይ የሚመጣብህ ራሱን የቻለ ጫና አለ። እኔ ግን ምንድን ያልኩትኝ እኔ የማናቸውም ደጋፊ አይደለሁም፣ የድርጅትም ደጋፊ አይደለሁም፣ የመንግስትም ደጋፊ አይደለሁኝም። ይህን ያህል ደግሞ የሚሸጥም ሀሳብ ይዤ የሚሄድ ሰው አይደለሁኝም። እንደ ማንኛውም ሰው ህዝቤ ስለሚያሳዝነኝ ድምፅ ለመሆን እጥራለሁ ባለኝ ፎሎ እና ባለኝ ትንሽ የሰው እንትን እንጂ ከማንም እንዲያውም በቀደም ዕለት ስናገር ነበረ፣ ምን አለበት እረፊ ብትሉኝ፣ ምን አለበት ተማሪ ብትሉኝ፣ ምን አለበት ልጆችሽን አሳድጊ ብትሉኝ። መናገር የምትችሉ ሰዎች፣ ፊት ለፊት ወጥታችሁ መናገር የምትችሉ ሰዎች አላችሁ። ፖለቲካውንም መሸጥ የምትችሉ የህዝባችሁንም እሮሮ በደንብ አድርጋችሁ በጥሩ አማርኛ፣ በጥሩ እንግሊዝኛ፣ በጥሩ ስትሪም፣ በጥሩ ፖለቲካ ሳይንስ መናገር የምትችሉ ሰዎች እያላችሁ ዋይ ለምንድን ነው ይህን ያህል ዓመት እኛ እዚህ ውስጥ ስንንተባተብበት የነበረው ብዬ በሙሉ ተናገር ያለኝ። ያ ማለት ግን ምንድን ነው ሰው እንደ አቅሙ ያስፈልገዋል፣ ይረዳዋል። ብቻህን አንተ የምታደርገው ነገር የለም። ድሮም ደግሞ ብቻችን ብለው ሄደው የት እንደደረሱም ደግሞ ሰዎቹን አይተናል፣ እያየንም ነው። ህዝባችንን ለዚህ ሁላ ያበቃው ብቻ ለብቻ ተያይዞ መሯሯጥ ነው። አብሮ ቁጭ ብሎ መሰረታዊ የሆኑ ሀሳቦችን የህዝብን ችግር ይዞ የሚወያይ የሚነጋገርና እስከ መጨረሻው በሰላም የሚወስድልን። በጦርነት ተሞክሯል፣ በመጮ ተሞክሯል፣ በሰላማዊ ሰልፍ ተሞክሯል። ህዝብን አስወጥቶ በነቂስ የሚሞተው ሞቶ፣ የሚገደለው ታግሎ፣ የሚታሰረው ታስሮ፣ ሁሉም ተሞክሯል። አሁን ግን ሁሉም አዋጥቶናል አላዋጣንም? የህዝባችንን ሞት ቀንሶ አልቀነሰም? የሚፈለገውን አይነት ህዝብ ሰላም አግኝቶ አላገኝም? ስለዚህ እኔ አሁንም ምንድን ነው እያልኩኝ ያለሁትኝ አቅሙ ያላችሁ እውቀቱ ያላችሁ በዚህ ነገር ላይ መስራት እንችላለን፣ ይሆናል፣ ይቻላል የምትሉ ሰዎች አንድ ላይ ሆኑና የዚህን ህዝብ እንባ ቀንሱለት ነው እያልኩኝ ያለሁት እንጂ እኔ ያከሌ እኔ ማንም ደጋፊ አይደለም። አያ የማን መሆንም አልፈልግም። እኔ ወደዚህ አካባቢ ስብ ታውቅ ይሆናል፣ በሚዲያ የምታየኝ ይሆናል። የህዝብ ልጅ ሆኜ ነው የመጣሁት እንጂ እኔ የማንም ደጋፊ መሆንም አልፈልግም። የሚገርም አንተ ሳትመጣ በፊትም ማንም እኔ የህዝብ ልጅ ነኝ ብዬ ነው የወጣሁት። እና ልናገር የፈለግኩት በአጠቃላይ ምንድን ነው፣ ለምንድን ነው እዚህ ቤት የማትመጪው? አያና ቤት እንደዚህ ኦፍኮርስ በእውቀት ይበልጠኛል። የሚበልጡኝ ወንድሞች አሉ፣ የሚበልጡኝ እህቶች አሉ። ያ ስለዚህ ቦታውን ለነሱ ለቅቄ እወጣለሁኝ። እኔ ወደኋላ ሆናለሁ፣ በማስፈልግበት ሰዓት ደግሞ እመጣለሁ። ለዛ ነው
እኔ አንተ ቤት የማልመጣው የኔን ሀሳብ ትናገራላችሁ። ዶክተር ዱጋ አብቸዋል፣ ሌሎችም አላችሁ፣ አኬ አለ። የበለጠ ሞር መናገር ትችላላችሁ ከኔ። አንደኛ በዚህ ህዝብ ባህልና ቋንቋ ውስጥ ያደጋችሁ ናችሁ። እኔ ቢቸግር ነኝ ቤተሰብ አባትን ወለጋ ቂቤ ቅል ይዞልኝ እዚህ ከጀርመን ሆነ ድምፅ የምትሆን እናንተ ቦታውን ለቀኩ ወይ እዚህ ቤት አልመጣም ማለት እኔ ስለ ኦሮሞ ህዝብ ዘም አልኩኝ ማለትም አይደለም፣ ግን ቦታውን ልስጣችሁ። እኔም ደግሞ ደከመኝ ረጅም ሰዓት ዝም ብለው እኔ ያልገባኝ እነሱ ለምንድን ነው በእኔ ፋንታ የሚቀየሙሽ? እኔ ቅር አይለኝም። እኔ አንቺ ያለመምጣተሽ ቅር ባይለኝ ስለማውቅ ነው። ለምንድን ነው አያና ጋር የማትሄጂው? ለምን አያና አያስገብ? እንዲያውም ምንድን ነው የሚሉት አያና አያስገባችሁም። የስራ ቤት ነው፣ የአያና ቤት የስራ ቤት ነው። ለመጫወት ሲፈልግ ሊያናግረኝ ሰላም ሊለኝ ከፈለገ ቤቴ ይሄውና መጥቶ ተጫውቶ አውርተን ቤት ያፈራውን አቅርቤለት ተዝናንቶ መሄድ ይችላል። አደለ? ይሄ የስራ ቤት ነው። እዚህ ብዙ ሰዎች እኔ ጓደኞች የሆኑ ሰዎች ብዙ ጊዜ አንዳንድ ጊዜ እንደዚህ ለፊድባክ እንደዚህ ከኮንቨርሴሽን በኋላ አስገብቼ ኮንቨርሴሽኖች እናደርጋለን። ፊድባክ ይሄን ነገር ቶሎ ጀምር፣ ይሄን ነገር ቀስበል፣ ይሄን ነገር አድርግ፣ አታድርግ፣ እንደ ቅድሙ አይነት አሁን የሃሎዊን ካስቱ ምናምን አታድርግ ተብያለሁ። ኦልሬዲ እየሰማሁ ነው። ምን ነካ አታድርግ ብለውኛል። አድርጌ ነበረ ፊልተር ማለት ነው። ለአንድ ሰከንድ ፕላዝና ነው ብዬ የሃሎዊን ካስቱም አድርጌለታል። ምስክ አንዳንድ ጊዜ ዊ ሃቭ ቱ ሃቭ ሰም ሌቪቲ ዊ ሃቭ ቱ ቢ ላይት ታይምስ ነው። ስትሬስ መጥፎ ነው፣ ሰው ይጎዳል። This is positive መሆን positive vibe ማንቀሳቀስ ጥሩ ነገር መስራት ሪል ነገር ጥሩ ነገር መስራት ለባለቤቱ ጥሩ ነው። ሀሳቡ አንድ ይመስለኛል። አንተ የምትናገረው እኔም የምናገረው ላለ ሁላችንም ስንናገር የመጣ ነው ለዚህ ለአስር ዓመት። አንተ ደግሞ በቃ ተቀባይ ነህ፣ ልጅ ነህ፣ እኛ ትንሽ በእድሜም በምንም። አሁን ደግሞ ተቀባይ መጣ ሌላ ተረኛ አይደለ? አውርተናል፣ እኔና አውርተናል ከዚህ በፊት ጅጂ በደንብ አውርተን ይሄ ጉዳይ ላይ በሀሳብ እንደውም ደግሞ አንቺ ያሰብሽውን ያነሰ ሳይሆን እንደውም የበለጠ የሰፋ ነገር አሃ ሞመንቶችን አድርገ ኦኬ ሪሊ የምትለው ነገር ለእኔ የሚሸጥ ነው ብለሽ ስላሰብሽ ከነዳለቻ ጋር ሴም ቲንግ ነው። ዳሌ አሁን ሰሞኑን ቢዚ ሆኖ የለም። በሀሳብ ደረጃ የራሳችሁ ኤክስፕሬስ የምታደርጉት የሚዲያ ፐርሶናችሁ ይለያያል። እንደኔ አይነት አይደላችሁም፣ ገባሽ? ልዩነት አለን። ሁላችንም አንድ እናትም ጅጉርጉር ነው። ግን በሀሳብ ደረጃ ለሀገሪቱም ለህዝባችንም ጠቃሚ ይሆናል ብለን የምናስበው ነገር ወደ መሀል የሚያመጣ የሚያጠጋጋ ከመገዳደል የሚያወጣን በሰላም መፍትሄዎች የሚያመጡት ኦሮሞ ህዝብ ውስጥ ሁለት አይነት ቤት ቆሞ ሁለት ቦታ ተቆሞ መወራወር መገዳደል አያዋጣንም የሚሉ ነገሮች የምትገዙ ሰዎች ናቸው። እናንተ ብቻ ሳትሆኑ ብዙ የምትገዙ ናቸው። እና እዚህ ጋር ስራ ስሰራ አሁን ለምሳሌ ከተለያዩ የፖለቲካል ኤንቲቲዎች ሰዎች አምጥቼ ሳነጋገር ጂጂኔት ነው የማደርጋት የኔ ወንበር ላይ ካላስቀመጥኳት በስተቀር እሷም እንደኔ አይነት ነገር ነው የምታስበው። የምፈልጋቸውን ስምንት ሰዎች አስገባለሁኝ ወይም ዳልቻን አምጥቼ እዚህ ጋር ባስቀምጠው ተመሳሳይ ከኔ ጋር ነገር ሊናገር ይችላል። ኦፍኮርስ ሂሃዝ የራሱ ሊኒያንስ አለው፣ ግን ስትመረምሩት ሰውየው ወደዛኛውም ሳይድ በጣም የሚደግፍ ሰው ነው። ግልጽ እንዲሆንላቸው አያና፣ በአጠቃላይ ግልጽ እንዲሆንላቸው እኛ የአያና ሀሳብ ይገዛናል። እኛ ባልል እንኳን እኔ በበኩሌ ፐርሰናል፣ አሁን ግልጽ እንዲሆንላቸው 2100 ሰዎች አሉ። አያና እስካሁን ድረስ የሚያካሄደው ወይንም ደግሞ ከዚህ ቀደም ያደረጋቸው ነገሮች በሙሉ እገዛችኋለሁ፣ ይገዛኛል፣ በቃ አምኜ ሰጥችኋለሁ። እኔ የምፈልጋቸውን የማስባቸውን እንዲያውም ገና የማስባቸውን ለወደፊቱም በሙሉ እየተናገረ ስለሆነ በቃ ተቀባይ ነን የእሱ ብለን እንደማለን። እሱ ይጨርሰው፣ እሱ እንትን ይስራ፣ እኛም ደግሞ እረፍት ያስፈልገናል። አንዳንዴ ደግሞ እንደዚህ ችግር ሲመጣ ስትሬስ አያስፈልግም፣ ስትሬስ አያስፈልግም። ጫልቶ አትለቀም። ይሄ ሁሉ ሰዓት አውርተን ጂጂ እንዴ ምን ማለት ነው? ትንሽ ቆይ መውጣት ካልቀረ አንድ ላይ ትወርዳላችሁ፣ እኔም መዝጋቴ ስለማይቀር። እሺ እናት ጫልቱ አደ ጫልቱ ጅርቱሞ ከነጉሱ በርባዴ መለጅራ አከሚ ደንሽ ደህና ነሽ? ያ ዲዛይን የምትባል አስገቢ በብላ ጽፋ ነበረ ከታች አለ ነው ካየሃት አከሚ ነጋ ኬቲ ነጋዳ እንደጀራቴ ዋንተ ጎቱ እንደምቱ ሲገለቴ ፈቴራ ከናፎን ረደዴ ነው ነምበር ባችሱ
Garu, what can do but Anna Karaku Nagala to me because I'm not a media person by the way, but in a resident media fully and can our by because I'm not a camera person. That's why I don't even know how to act. I get, you know, emotionally into our son be you number Lisa. Anna Lukarabi, and I'm making the leg you something. Or whom mank one kiss you too, adding get away in Hamahum Nakuna Matil Hansan. And you know, just I wanna just you know, for every action, there's equal and opposite reaction in Jeremy. There's one scene at Rachel. Egat of Tegaru, Akas Gochakan Rajaran in Barati. I don't even have to do that anymore. I just sleep and wake up and try to say what Ayana Machanjira. But Bokanira, Galatomi. Garu Wagudan Namuni Kenis Modogor and your Waba Edubatan Ati. Nami aka namni sit me wana simbani if you that's my experience and enyum to bayre du ben of you convey one ambulances one and touches I took that 100% responsibility le atle na jalta you become someone undanu so I know you doing that namni discare sigo den kare sigo de one case ke ju wanda lagdu fu akati am delle nam beka but point iko gudan ga fecho barbade ati beka da sam become san simo hu miti garu line is at draw gona amma nam toko amma let's say nazin nama jesemiti worri nazin sirri dajedan harra dabatan yodemal isanu jina kamtana sa udanda am we draw the line like enough is enough bakka kana dubatamun barbaachu namo nakana kun wayeromu kana jechun qamani jenne bakka damnu jiramo yu qablinet manfud ne jirachu qamna kun amma wallal ma korre siga fede because sometimes I get so irritated from what they're saying because it's so wrong want oromo nanta dubatan I know you right oromo andurran fudetan numi dangaru like وانت صوبا اسباسين دوبتاني سباكين يميرو في التنو نساكانو اجيسو وان انتانو ركاهاني ديمو how do we pass that انا مسدربونا تروفات ايانا كنت الورومو توكو اكااني حق اورومو اورومو نمباليسين وكين اورومو نسرر اجتشوف متقارو just وانت صوبا نجير فاني سرركاهاني I don't know how to accept that it just really bothers me so much I don't know namuta magamali oromo arabsan kana oromo namamiti ati san mo mali ejen en arabsan ujin hasa unatul fatana fam I cannot deal with them because so bad adi kana wurte sinjer adi ira kana tudu barti ati namamiti sinjer one and tani hasa how do we deal with these people I just want to know that how do we go forward with these people gafi sirida by the way gafi bareda das because amma bakat jiru wajin wanta demu namoota kana wajjin wanta walitti nu fidu yookiin wanta walitti nu qabu ammaaf qabna at least ammaaf jechuudha ee qabna namoonni kuni biyya tokko keessatti nu waliin warra jiraataa jiranidha jechuudha biyya tokko waliin qabna so avoid wanta gochuu dandeenyu miti manage wanta gochuu nu reedudha miti we manage it we don't avoid it akkam goone manage goona amma mana koo keessatti dhufee dubbata namni dubbatu jechuudha argitee afaansa qabachaa dubbate miti waajechuu barbaade iyyuu otoo hin jettin amma tokko of qusataa jechuudha arraba isaarraa iyyuu arrabuma ifaan ifaan wanta arrabsanii kana gochaa hin jiru so of qusachaa jira amma tokko that's good qoxxabbiyyaale raasuun sabsabbiyyaale minqasaqqas salafana lammaffaa mana isaa keessa kana jechuu irraan dhaabsisuu hin danda'u ala ba'ee mana biraa irratti paablikiidhaan waajechuun isaa hin oolle kanuma jechaa jiru. As dufe gafa kana jechu yalu garu at least manakoti I will get the last say miti at least stage korrat naman dubisajira I will get the last say want in nijedu dugada dugamiti ayanan tiramiti durba yanan jete enisun dugada ar dugamiti so bakana ani fudat e college e ndemsi sutana difamal to so burkan zimita alle galchite sorry for the interruption okay burkan zimita alle okay warum ajertan amto ko marede na chi ona ba ye tu jeragaru burkan sinargu so garu kuni ha samun sai no yoki manasa banate olola sana ofa namni biraammoo dhugaa dha edee isa manee afaansaa irra fudhatee deemee haasaa ani garuu as keessatti nama 3,500 akkas wajjin taa'ee waan inni jedhu kuni inni cal jedhe qobaasa haasa'u suni dhugaa akka hin taane soo bakka ta'e agarsiisuudhaaf danda'eera jechuudha yoo amma barbaachisaa ta'etti deebii laachuuf qofaa otoo hin ta'in dibaank gochuuyyuu irrattiin hojjechaa jira jechuudha. kabajaa wajjin jechuun yoo dideedidee gurra qabadhee darbachuu bakka itti danda'utti bakka aangoo qabutti
بكمانو كو في كانت ايتي كوني تاونسا بوريفي اولولام ميونانو رت اوف ما دي مكانا تشابسو في هرسو رت اولولا كانا اولولي اولولان هي كما بايز بي اولولا حارا اتو اومود اف استراتيجي كانا في there is has to be اوتو اني كنكيسا قودين فوداتين دوبين كون اوفيساتي همبداتي كما نتجمدتو اسان اي وود هاف بريفيرد ذات ليست some barbada tu garu dubinsa kasmiti bayecha akka abidda walqabecha bayecha ballecha de maraju so you have to challenge ehe bushet tirkt mibal neger andu yaworawal kandu afandu teqbulo yaworawal andu afandu teqbulo yaworawal ahun zare media lay min tefetere afachon molteu mulu afachon molto oromo bilo misaddebu sowoch tefetere ehin alneberem የነበሩ አትሊስት ይሄ በውሸት በመን በጥላቻ የተሰራ ጥላቻው ተተነው ሸሽተነው እኛ የራሳችን ትርክት እዚህ ስንገነባ ከናካቴው ምን መጣ ገዳይ ነህ የሰው ጥንስ የምታወጣ እንደዚህ ነው ብሎ የሚናገሩ ጸያፍ የሆነ እንኳን ለማድረግ አይደለም በእኛ ካልቸር ውስጥ ለማሰብና ለመናገር እንኳን የሚከብዱልን ነገሮች የሚናገሩና የሚያደርጉ ሰዎች እየመጡ ያሉበት ምክንያት ምንድነው because division በጣም ሰፊ ስለሆነ መሃል ላይ ከፍተኛ ትሬንች ስላለ ክፍተቱ እየበዛ ነው መጣላላታችን እየበዛ ነው ጥፋቱ እየበዛ ነው so we have to challenge it ያፈ ቻሌንጅ ጎንሞ በካ ኑፍ መሉረቲ በካ ኑጊቱ ረቲ ተሰኘው ተጎኔ ወያ መነሳኔ ደምኔ ላለራ አመተኮ ረኪሳ አቺሶ ጀኔራ አመተኮ ገሩ አስወያ ዘናፊጋ አና ወንደብስንቲ ገለቶሚ በረች ዱማፊዳ ማልፊና ኮንሲንጀዴ ዩ ኖ ጀስ ኑቲ ዱራ አናኑ አረሰን ዩ ኖ ዊ ወር ላይክ ዲፌንዲንግ ላይክ ዩ ኖ ዲፌንሲን ጎቾጎቻ ቱረሚቲሬ አመሰራ በረን ዊ ዶንት ሃቭ ቱ ዱ ዳት ዱጋ ረቢ ሰራ በረደምቲ ካነለ አመሰራ በረደ ዳስ አም ጀስት ትራይንግ ቱ ለርን አኒ በረች ማፈን ሲጋፈዴ አም ግላድ ዩ ቶልሚ ዳት ሶ አኩም ባጀሬት ዋና ኮንሰንታሮ ማንኩሲቲ አጌ ሶ ኢሪቴትድ ዌን ዴ ዱ ዳት አውት ላይክ ጀስት ዩ ኖ አውር ማፋን በረዋ ደቤታ ናው ዳስ አ ዌይ ጌት ደን so I learned from it rabarade bundretan de machada ba egalatomi undum tikesenu ba kansi gadisa jiradu jabadu guya gatsato thank you so much ak ayana akam jirtan digesenu akam naga kesenu gajiratani galatomi ba gajiratani afan romotini واجد ايتنو اتفوفا غاري جرتا ايانا يادان كاتي جرتا اكشما حنين تقمنن يالمن اللي وانا كس وبوان كيسا جرا وان قد امون دما كيسا اركد وان قلموتي كستن نلالاني تلتتوك تيلالون غافي كوفا كديبسا جرتا سمان اللي الالاتين جرا سو بامارنا لارغونا من دنو ترو نگر نو ياسكو የፊዚቢሊቲን ጥያቄ የመመለሱ አይነት ነገርና አው ዛሬ ከመኩ ጋር የነበርክበት ነገሮች ውስጥ ያን አይነቱን ነገር ነው እየተመለከትኩ የነበረውና ጥሩ ነው ነካክቶ አገለባብጦ ነገሮቹን አይቶ ሞክሬ ነበር ብለ ሌላ ስቴፕ ደግሞ ስቴፕ አፕ ታደርጋለህ ሳይሞክር ትልቅ ነገር እርምጃ ከወሰድክ ተወቃሽ ነው የምትሆነው ሞክሬ አሳይቴ አሳምኔ ርምጃይን ካሻሻልክ ምንድነው አልሰማውም አላየውም መባል አይቻልም እኔ በዛ ነው ማምነው አስ ፕሪንሲፕል በሐሳብ ስትመጣ እንደ አንድ ኦሮሞ ኢንተሌክቹዋል ዩ ኖ ዶክተር አወል አሎን አስታወስከኝ ታውቃለህ ያ ግርግሩ ጊዜ ያ ማለት ግርግር እንግዲህ ኤሮ ግራስ ሩት ሙቭመንቱ ጊዜ አይዲያ ቤዝድ ዲስከሽን ብሎ የሚያካሂዱ አይነት ነገር ነበር ከብሔሮችና ብሔረሰቦች ዶክተር አሎ አወል አሎን አስታውሳችሁ እንደሆነ አይነቱ ነገር ነው ሞክ በጣም ሲሞክር በጣም ይገርመኝ ነበር የማይቻሉ የማይሞከሩ ነገሮችን ጊዜውን ማስዋዕት አድርጎ ጥረት ያደርግ ነበር ስኮላርሊ አሁንም አያና የመጣይበት አካሄድ ያ ነው እና አንድ አገር ስካለን ድረስ ዲስፓይት አወር ዲፈረንስስ መሞከሩ ጥሩ ነው ጥሩ ነው so do you ይሄን ካልኩ በኋላ አንድ ነገር ለአያና እንደ ጥያቄም እንደ ሐሳብም ማነሳልኝ ነገር ደሞ አለ እንደዚህ ልዩነቶችን በሚትሞክርበት በጣም ቻሌንጆችን በሚትሞክርበት ታይም ፍሬም ምን ያህል ገደብ አስቀምጣል ምን ያህልስ የሚትሞክሩን የኦሮሞ ፖለቲካ ውስጥ ልዩነቶች አሉ ከነ ልዩነታችንን ምን ያህል benefit of doubt ሰጥተን አያናን መከተል እንችላለን ጥረቱ ምን ያህል
ልታገስ ይቻላል። ሐሳቡ አንዳንዴ ባይዋጥም አንድ አመት ሁለት አመት የወራት የሆነ ፍሬም ያረኮ ታይም አለ የሚጠቅም ነገር ስለሆነ ነው። ምክንያቱም ጊዜ የማይሰጥ አይነት አንገብጋቢ ነገር ኢትዮጵያ ውስጥ ኦሮሚያም ጭምር ችግር አለ። From that point of view, time frame ማረጉን አስበይበታል ወይ ምን ያይልስ እምለው ነገር ሌላው ይወላችሁ ችግሪን ለማቅረፍ ሲታሰብ ከመታወቅ ቢነሳ አዋጭ ይሆናል ብዬ ነው የማምነው። ከመታወቅ ወደማይታወቅ ምን ይያልኩኝ ነው የሚታወቅ ነገር አለ ዛሬ ላይ በእኛ ጄነሬሽን እያየን እየታዘምን ያለ ነው። politically speaking የፖለቲካ ችግር ነው ችግራችን ዛሬ ላይ። መፍቴውስ የፖለቲካ መፍቴ ነው። ዛሬ ላይ የምናቆይ ያየን እየታዘብን ያለ ነው የኢኮኖሚ ችግር አለ። እየኖርን ነው ማለት ነው። ፖለቲካ ችግሩንም እየኖርን ነው፣ ኢኮኖሚ ችግሩንም እየኖርን ነው። ታሪክን ግን አናቆም። ገና ወደ ማንበብ ሪሰርች ወደ ማድረግ ነው የምንሄደው ማለት ነው። ምንም ዛሬ ላይ ህይወታችንን ለህይወታችን ደግሞ ለህዝቡ የማይጠቅመው ዳቦ የማይሆን ግን ስራም ተግባራዊ የማይሆን ነገር ነው ማለት ነው። የተንሳፈፈ ነገር ነው ማለት ነው። ታሪክን ካስቀደምን ትንሽ መሳት አይነት አቅጣጫ መሳት ከማይታወቅ ወደሚታወቅ ልንመጣ ነው ማለት ነው። እንቅፋቱ እጅግ እጅግ በጣም ከፍተኛ ነው ማለት ነው። ከታሪክ መተን የዛሬን መፍታትና የዛሬን መፍታቱ ላይ የተነጋገርን ታሪክን ደግሞ መጣቀስ ወደ ኋላ ናሽናል ዲያሎግ ያስፈልጋል። ከዛ ምንም ችግር የለብኝም። ናሽናል ሪኮንሲሊየሽንን ማምጣት ግን የታሪክ ጉዳይ ይሆናልና it takes time። ከዛ አንግል ነገሮቹን ብትፈትሽ የምለው ነገር ላይ ያና ጠቆም ለማድረግ ነው። ሌላ አንድ ነገርና የጋራችን የሆነውን ነገር ውዝን የኦሮሞ ፖለቲካ ዲፈረንስን ለምንወያይበት አንድ አጋጣሚ ብታመቻችልን የምለውን ነገር ለማስታወስ ነው። የፕሪሞርዲያሊዝም ገብቶኛል። የፕሪሞርዲያሊዝም ነገር ባለፈው በትንሹ የጠየኩክ ነገር ጋር ትንሽ ሰፋ አድርገን ብንወያይ እሷን ለማስታወስ ነው። አመሰግናለሁ። ከዛ በተረፈ ልዩነታችን ላይ we do argue ከዛ በተረፈ የወንድማማችነት ነገር ደግሞ ምን ተጋገዘውን እየተጋገዘን ወደፊት እንቀጥላለን። ያላተውማ የልዩነትና የወንድማማችነቱን ነገር እዚህ ብዙ መቆየትም ስለማንችል ከዚህ በኋላ እዚህ ያሉ ሰዎችን ማናገር ስለምፈልግ አዲስ ደባችሁት አያና አንደታለኝ አንዴ ይደብቁ ነው። ኦኬ ሰጣለሁ ሰጣለሁ። ቸኩላ ቸኩላለ ባትሪ ኦፍ እንዳያደርግብኝ አረቀጥል ቀጥል እንደዛ ቆይ። ኦኬ ሰላም አለይኩም ወራህመቱላሂ ወበረካቱ። ያጀማ እንዴት ናችሁ? መጀመሪያ ክስ ነው አያና፣ ብዙ ጊዜ እኔን ታገለኛለህ አታስገባኝም ለምን እንደሆነ አላቅም። ኦኬ ምንም ችግር የለም እንደርስበታለን። ግን አሁን በሁለተኛነት ደረጃ ምልህ አያና፣ በጣም ሲሪየስ ብንሆን የተሻለ ይመስለኛል። ሲሪየስ መሆን ያለብን ይመስለኛል።